ሳሊዛው አጥብቄ መንገዳቸውን ሳልፈጽም ባግባቡ ትእዛዛቸውን ሲራቸውን እንኳ ጠንቅቄ ሳላውቀው እወዳለሁ ብዬ መሞገቴ እንዴት ነው? ከዚያም አልፎ ተርፎ ከሰው መጣላቴ ባልታዘዝኩት ነገር ባልተደነገገው ድርቅ ማለቴ የነቢዩ ፍቅር ገደለኝ እያልኩኝ በጎን መጥፎ ሥራ እያንደረደርኩኝ እህል ከለከለኝ ውሃ አልወርዳለኝ ሳቅርቆኛል ብዬ መዝለሌ ገረመኝ። ለእርሱ የማይገባውን ጥያቄ ጠይቄ ያስጠነቀቁኝን ሳላውቅ ጠንቅቄ መደድ ሁዝ ቢየዲ እርዱኝ ድረሱልኝ በርሶ ነው መኖሬ ከሳሁኝ እያልኩኝ 100 ኪሎ ሁኝ ተገኘሁኝ። በአግባቡ ሳላወርድ በነቢዩ ሰላዋት መሐባ ነው ብዬ ሰለላላ ማለት ሌሊቱን በሙሉ ስጨፍር አደርኩት። መጨፈር መዝለሌን ካሰናት ቆጥሬ ከበሮ እየመታው አለው እስከ ዛሬ። ማንንም አንሰማም እኛ እናሽቃለን የነቢዩ ጠላት ዞር ይበልልን እያልኩኝ ዘምሬ ደንፍቼ ፎክሬ ይኸው አለውላችሁ በቅጠል ሰክሬ። ያላጨበጨበ ነቢይን አይወድም ያጀማል ያላለ ፍቅርን አያውቅም። መርሃባ በሉ እንጂ ለረሱልላሂ ያግዙኛል ብዬ ተሞኘው ኢላሂ። ረሱልን ላወድስ አንድ ቀን አለይም አመቱን በሙሉ ሰላዋት አረሳም። በነፍሴ ጉትጎታ በውስጥ ፍላጎቴ የሰራሁት ሥራ ኸይር ነው ማለቴ እዚች ጋ ነበር ትልቁ ስህተቴ።